ስለ ስደት አንድ እንትን ግጥም አለ። በእግራችን ተጉዘን ያባት በሪሽጠን የናት ወርቃ ሲዘን መስጊድ ልናሰራ መቅደስ ልንገነባ ለምዬ ነጠላ ላባብዬ ካባ ልንደርብ ብለን ሳሩን በቆርቆሮ በርጩማን በሶፋ ብንለውጥ ብለን እናት ዓለም ታማ ኪኒን እንዳታጣ የሚበላ ጥፍቶ ከተናናሾች ጋር ጎረን እንዳንወጣ ሰርተን ቀና ብንል ቀን ብንገፋ ብለን ከለም ጸጋር ቀን በረሃ ሰንጥቀን ውቅያኖስ መሃል በዋጥም ደርቀን ሽፍታ መንጋጋ ከሳምበሪ ጥርሶች ከፖሊስ መትረየስ ኮምበዲ ሴቶች ከሰባቱ ሳቶች በታምራት ቆዳ ቀለማቸው ነጭ ነው ልብሳቸው ብዙ ነው ፎቃቸው ሰልጥነዋል ብለን የዘነጠ ሁሉ የዘመነ መስሎን እንግዳ ሆናቸው እንጀራ ፍለጋ ገባን ከቤታቸው ካቅም በላይ ስራ ደሞዙ አሽታ ጣግንጣቸው ጥፊና ጡጫቸው እንደዚህ ዳብስ ሲዞርፍ ዘወትር ጧት ማታ ለማኪን ብለን ላባ በሪን ብለን ስንታምች አላቸው ሰርተን ደሞዝ አልባ ምግባችን ገለባ ቀለባችን ዱላ መኝታችን በቁም ለማ ጤና ብለን ላባ በሪ ብለን ልፋታችን ሳይቆም እሱም ሳይበቃቸው ታፈስን እንደ ጮህ ታረስን እንደ ሳር ጋንም ተጥለን እያለን ተረሳን ለመስጊዱ ምንጣፍ ለመቅደሱ መስቀል አክስት ልጅ ባጃጅ ለታናሽ መማሪያ እናመጣ ብለን ከገነት ተሰደን ሲኦል ተቀበርን እያለን እንዳጣ ቁራጭ ላስቲክ ለብሰን ቀዝቃዛ መሬት ላይ ስቃይ ተንተርሰን እንደ ነፍሰ ገዳይ ኤሌክትሪክ ተጣብሰን ያዛሉ ዜማ ግዳኑ ጸሎት ድምጽ እየናፈቀን ድርቆሽ እያመረን ድፍርሱ አጠምቶን አራስ እናት ወልዳ ደሟ ሳይታጠብ እህቷን ሳትቆርጥ ቀዝቃዛ መሬት ላይ ወገቧ ሲቆረጥ ያመመው ብሶበት መድኃኒት ሲያሰኘው ዱላ እየጎበኘው ደጉ የእናት ልጅ በግርፋ ብዛት ጀርባውን ተላልቶ ራሱን ሲያጠፋ ጭራሽ ተስፋ ቆርጦ አለን እንዳለ ነው ወይ ብረድ ወይ ፍረድ እያልን እያየ ነው እሱም ይሰማናል እንባችንን ያያል ለእናት ሀገራችን በሰጠው ቃል ኪዳን እኛን ይመናል ቀንና ሰዓቱን ከቶ ማያዘባ ቸርነቱ ብዙ ለለመነው በእንባ